በአብ በወልድ በመንፈስ ቅዱስ አንድ አምላክ ፕሮግራማችንን ጀምራለን። አቃፓል ማፍሮቁ ቁልዳን ሰከንታግኛኒ ኤገላ ካላችሁ በስፍራ ሁሉ የክርስቶስ ኢየሱስ ሰላም ኮላችሁ ጋር ይሁን። ዶጅርታንቲ ነጋን ክርስቶስ ኢየሱስ እንደገሰነ ወጭናቶ የእግዚአብሔር ጸጋ ኮላችሁ ጋር ይሁን። ያኒ ዋቀዩ እንደገሰን ዶጋቶ ዛሬ የእግዚአብሔርን ቃል አረድብይ ዋቀዩ ሸርም እናደርግበት ሂሮኒር የምገኝበት ክፍል ዶንቲ አርገም ትንቢተ ኢሳያስ ራጂ ኢሳያስ ምዕራፍ 44 ቦቆና አውርታሚ አፎር ከቁጥር 24 እስከ 28 ማለት ነው። ቦቆና ድደሚ አፍሪቲ አንጋ ድደሚ ሰደዲት ኢሳያ ቻፕተር 44 ቨርስ 24 to 28 ጸልየን እንጀምራለን። ካላኔቴ ገላ እግዚአብሔር አምላካችንና አባታችን ሆይ ተመስገን። ዋቀየ ባገኛ ገለን ሲፋቶ በጌታ በኢየሱስ ክርስቶስ ስም አንተ ብቻ ተመላለስ። መቃ ጎፍታይ ስንትልዋን ደደቢ በመንፈስ ሰማቶ በተናገኙ አፉረከቲን ሳሚንኩን ሲምፖ አርገቲ በመንፈስ ይህ ፕሮግራም በተናገኘ ይሁን። አፉረከቲኒ ሰከንታንኩኒ ሚድአግና አርገቱ የምሰሙ ሁሉ የነሱ ነገር በተናገኘ ይሁን። ወረዳ ጋንዱም ሳሚድአግና አርገቱ መንፈሲ ሁለንተናቸውን ይዳስስ። አፉርከዋን እንደዛኔ ያቃቀበ አምሮአቸውን ሁሉ ተቆጣጣ። ሰሙሳኔ ሁሉ ማዱን ፈጥ አምሮን ሁሉ የሚያልፈ ክርስቶስ ኢየሱስ ሰላም ከወገኖቼ ጋር ይሁን። ሰሙሳኔ ከሰጥ አፉርከዱዋና ደርብ ያስተምራቸው ዘንድ መልካም መንፈስን ሰጣቸው ተብሎ እንደተጻፈ አከሳምበርሲ ሰፋፍረሳኔስ አፉረሳሳ የሚያስተምረን መልካም ያንተ መንፈስ ሰጠን። ጀረሚያኩማ በረፈሜ ካንበርሲሱ አፉርከኒ ጋሪኑ ፈከነ ሰማት በኢየሱስ ስም ከፈት በእኛት ይዩ ሳሚን ከተ ማጅሮኑ ረከም በነሚያታው ሰሚ ጆሮች የተባረኩ ይሁኑ። ጎርዳጋ የከነይ በፈሚያታው አስተዋል ቦናች ሁሉ የተባረኩ ይሁኑ። ለጴን ሁበቱ ድምቱ ከነይ በፈሚያታው አንተ ብቻ ተባረክ። ትድዋን ልፋት አንተ ብቻ ተመላለስ። አትድዋን ደደቢ ያስጨናቂው ዘንግ የተሰበረ ይሁን። አፉረክሳን ከንጨበያታው የዘንዶ መንፈስ በኢየሱስ ስም ተመታዩ። ሩቁታሚ አይራስ ከለቤቲ ኤላባዱና በኢየሱስ ስም አይላት ስልጣናት ሁሉ የተመቱ ይሁን። ይጽቅ ሁሉ ተቃዋሚ ዋንጋሪው ድማ ከመርሞ አፉርመር ማጅሩ መቃጎፍ ታ ኢየሱስ ክርስቶስን አባሙ ጭማኑ ከነመቲን ከንረጀተም ያታው አሜን። ሽራታ ላፋቴኔ መስክሪ ቤዲያ ኃይላት ስልጣናት የጽድቅ ሁሉ ተቃዋሚ በጌታችን መድኃኒታችን በኢየሱስም የተረገጠ ይሁን። አሜን። እግዚአብሔር ክብር ኃይል በስልጣን ይገለጥ። አሜን። ምን ዋቀዩ አፉር ዋቀዩ ሱራፍ ሲምፖራን ደደቢ ሃሌሉያ ቻለልክ ያራውታ አሜን። ክብር ለእግዚአብሔር ይሁን። ዋቀዩ ትፍልፍናቶ የመጻፉ ክብር ስነበብ መጀመራን ሰማለን። ዱፒን ዋቀዩ ድራን ግሰ ደብ ፈምን ይደገኝ ቃሉም እንደዚህ ስነበብ እንሰማለን። ግብጭ ሰከስ ይተጀራሙ ዳጌ ዳከፈን ኢሳያስ 44 ከቁጥር 24 እስከ 28 ያለው ነው። ኢሳያስ መጻፈ ኢሳያስ አፉርተሚ አፉር ድደሚ አፉሪቲ አንጋ ድደሚ ሰደቲቲቲ ንድብፈን ከማይጸን የሰራ የምበጂ እግዚአብሔር እንዲላል ሁሉን የፈጠርኩ ሰማያትን ለብቻ የዘረጋው ምድርንም ያጸናው እግዚአብሔር እኔ ነኝ። ከኔ ጋር ማን ነበር? ያሰተኞችን ምልክት ከንቱ አደርጋለሁ ሟርተኞችንም አሳብራለሁ ጥበበኞቹን ወደ ኋላ ይመልሳለሁ ውቀታቸውን ስንፍና አደርጋለሁ የባሪያን ቃል አጸናለሁ የምልክተኞችን ምክር ፈጽማለሁ። ኢየሩሳሌምን የሰው መኖሪያ ትሆኛለሽ ይሁዳንም ከተሞች ትታነጻላችሁ ፍራሾቻችሁን አቆማለሁ ላለው ቃላውንም ደረቁን ፈሳሾችን አደርቃለሁ ላለው ቅሮስንም እርሱ ረኛዬ ነው እርሱም ኢየሩሳሌም ትታነጻለሽ ቤተ መቅደስም መሰረታል ብሎ ፈቃደን ሁሉ ይፈጽማል ይላለው ይላል። በዚህ ስፍራ ላይ አዶካናት የምናገረው ነብዩ ኢሳያስ ነው። ከንከራድበት ራጅ ኢሳያስ ይላል ከክርስቶስ ኢየሱስ ልደት በፊት አሎታ ጎፍታ የከኝ ኢየሱስ ክርስቶስ ድሮ ከ700 ክፍለ ዓለም በፊት ከክርስቶስ ልደት በፊት ከ700 ዓመት በፊት ነው የነጻፈው። ወጋ ኢበቶርባ
durakan tu goftan yesusin alatin durayachu bazis fralai dokanat min bro inageral malje debata kemaysen yesarra ilal gademe sagesat kansi ome yemibeji egziaber bolo na minagero inni sitolche waqayyo je egziaber waqayyo እኛን ያወቀው አሁን አይደለም ካንኒ ንውባት ያራመት እግዚአብሔር እኛን ያወቀው አሁን አይደለም ዋቀዩ ካንኒ ንውባት ያራመት እግዚአብሔር እኛን ያወቀው ዋቀዩ ካንኒ ንውባት እኛ ገና በማጸኑ ሳለን ነው ገናቱ ገራ ከሰጅሮት እግዚአብሔር የሚበጅ አምላክ ነው ዋቀዩ ዋቃ ቶልቱ የሚበጃቹ ያጣቹ ሰዎች ደስ ባላችሁ ወርዋንታ እዝንቶልቱ አብደን ገመዳ የሚበጃቹ የሰራዊት ጌታ እግዚአብሔር ነው ካነሰን ተጥልቹ ዋቀዩ ዋቀዩ ጎፍታ መጫት ሁሉን ፈጠርኩ ይላል ሁንድማ ቀንጠልቺ ሁሉን ሰራ እግዚአብሔር ነው ሁንድማ ቀንጠልቺ ዋቀዩ ለሰማያት ለብቻ የዘረጋው ብሎ ይናገራል ሰሚስ ቆባቆ ካንድሪስ እግዚአብሔር ሰማያትን ለመዘርጋት ዋቀዩ ሰሚ ድሪሱላ ነገስታትን አላማከረን ሞቶታ ጋፈን ማንንም ሰው አላማከረም እኛ ራለ ጎርሰን ፈደን ሰማትን ለብቻው ዘረጋ አምላክ ነው ሰሚከን ቆባ መሳከን ድርስ ያዋቀዩ ምድርን ያጸናው ነኝ አለ ለፈስከን ድርስ ያኑ ማራጀ እግዚአብሔር እኔ ነኝ አለ ዋቀዩ አናጀ ደስም ሁሉ ግዜ እግዚአብሔር እኔ ነኝ ብሎ ስናገር ደስላል ወንቲና መተቶል ዋቀዩ እንዱማ አናጀ ደደባ ምክንያቱም ብቻውን ፈጣሪ ስለሆነ ሰበምንሳ ቆባሳ ኡማ ዋንተ ታይ ሰማያትን ለብቻው የዘረጋ ስለሆነ ቆባሳ ሰሚከን ዋንተ ድርሴ ምድሪቱን ምድሪን ለብቻው ያጸና ስለሆነ ለፈከነስ ቆባሳ ዋንተ ኡሜፍ እኔ እንደዚህ ነኝ ብሎ ስናገር ደስላል አኒ አከስ ጀደ የሙድበት ነው መተታል እኔ መሰጠት አለበት ለእግዚአብሔር ብቻ ነው አንማን ከከነሙ ፈዋቀ የዱዋል ምክንያቱም ሰባብንሳ ሰማያትን ስለዘረጋ ሰማይ ከቆባሳ ዋንተ ኡሜ ምድርንም ብቻውንም ስላጸና ለፈከነስ ቆባሳ ዋንተ ኡሜ እኔ ነኝ አለ አና ጀል ከኔ ጋር ማን ነበር አለ አና ዶካ እንጂቱ ትረየ ጀል ሰማይና ምድርን እግዚአብሔር ሲፈጥር ለፋፊ ዋቃ የሮሜ ዋቀዩ ማንንም ከሱ ጋር አልነበረም እኝም ተሰዱ ካንቶ ማንንም አዛጅ አልነበረም እኛ ከነሰ ጀጀንትሩ ማንንም መካሪያ አልነበረም ጎርሳ ተቆለን ከቦትሩ አንዳንድ ጊዜ ሰዎች እግዚአብሔር ለመክሩ ይጣጣራሉ በዚህ ዘመን ሲያተቆተቆና ሞኒ ዋቀየን ጎርሱራ ያሊ ጎር ማንንም ሰው ማን ነው እግዚአብሔርን መመከር የሚችል እኛ ረካ ዋቀየን ጎርሱራ እንደው መካሪያ አስፈልገውም ጎርሳ ይሰምርባችሁ ከበለ እግዚአብሔር ዋቀየት ፍልፍናታው እንደዚህ ብሎ እናገራል ሲጀምር ከስቴዴ ደበታ ይሮጀልቀ ቁጥር 25 ላይ ለቆፍተድ ደሚሽን ረት ሰማያትን ለብቻው ዘረጋ ሳሚከነ ቆባከነን ኡሜ ምድርን ለብቻው ያጸና እግዚአብሔር ለፈስ ቆባከን ኡሜ ዋቀዮ ምን ብሎ እናገራል በነብዩ ሳሰማካይነት ማልጀር ከራራት ሳይሳስ ደበታ የሰተኞችን ምልክት ካንቱ አደርጋለሁ አለ ማለተወረ ሰብዱ ከወይም ባብኒን ጎዳለ ከበለ እግዚአብሔር ይሁን ዋቀየት ፍልፍናታው ያሰተኞችን ምልክት ከንቱ የሚያደርግ ማለተወረ ሰብዱ አከወይም ባብኒ ከንጎድ ብቻውን የነበረ እግዚአብሔር ነው ቆባሳ ከንቱ ለዋቀየው ሰማይን ያጸና ሰማይን የዘረጋ እግዚአብሔር ነው ሰማይ ከነ ከኑ ለዋቀየው ምድርን ለብቻ የዘረጋ እግዚአብሔር ነው ለፈከነ እስከንድሪ ሰዋቀየው እሱ ምን አለ እኔ ማልጀለን ያሰተኞችን ምልክት ካንተ አደርጋለሁ አለ ምልክት ወረሰው ዱከ ወይም ባብኔን ጎዳጀለ በዚህ ዘመን አሰተኞች እንደ አሸን ያፈሉበት ዘመን ነው በረከና ከሰ ወሪ ሶብዶኒ ሄድምና ነው ባየተኒ ብዙን ጊዜ አሰተኞች ሲባል ሰዎች ካስተኛ ነቢያት ጋር ብቻ ያያዛሉ የሮባየነ ሞኒ ሶብዱ የሞጀረ ራጂ ሶብዱ ወጂን ወልቀብሲ አሰተኞች ከምን ጋር ያያዛሉ መሰለ በዚህ ዘመን ሶብዶኒ ማልጀ ወልቀብሲ ፈቃደ በረከና ነቢያት ፓስተርም ብቻ ሳይሆኑ ራጆታ ዮክነስሞ ፓስተሮተ ዱዋስቱን ታይን መንፈሳዊ ብቻ ሳይሆኑ ነሞታ አፉራ ዱዋቱን ታይን የፖለቲካ ሰዎችም አሉ። ነሞን ሲያሳልን ይጅሩ በተለያዩ ሚዲያ ላይ ያሉ አሉ። ዶአዳ ግራቲ ኒያርጋም በዚህ ዘመን ደግሞ ሰይጣን የምጠቀምበት
እንደ ትልቁ መሳሪያ የሮማ ከሰጥ ሞዲኒ ከነ ሰይጣን ስርት ካምፓኛ ደም የውሸት ሚዲያዎች የምትጠቀሙበት ሚዲያን ነው ሚዲያ ሶባራቲስ ነይ ባያ ደም ስለዚህ እግዚአብሔር ምን ያላል ካናፊሲ ዋቀዩ ማልጀ ያሞነይ ካናሰና ሰጣው ሐሰተኛ ሐሰተኛ ነው ሶብዶ ሶብዶ ማለት የሐሰተኛ የተለየ የለም ሶብዶን አደፈንጅ የውሸት መረጃ የምሰበስቡ የውሸት መረጃ የምናገር ሁሉ ሐሰተኞች ናቸው ዋንተ ቀባተማን ተይ ሶባ ገረገራ ወለት ፍናነን ከንቱ ናቸው ዋን ከወይም ባምኔ እግዚአብሔር ብሎ ተናገረ ዋቀየስ ማል ደረደበት የሐሰተኞችን ምልክት ከንቱ አደርጋለሁ አለ ማለት ተወረሰ ብዱ ከወይም ባምኔ ንጓዳ ዘለ ሟርተኞችን ማሳብራለሁ አለ ወረጥ ባርቱ ለኔ ማራጨ አይደል በዚህ ዘመን ራሱ እንደ ሟርተኞች እንደ አሸነፈሉበት ዘመን ነው ወርም ተባርቱ ለ የሮ በረከና የሮ ሳም እድምና ባየተን ይጣ አስፈልጉ የሚፈልጉትን ሰው ያነገሱ የሮ አርባደነቲ ነማባርባደኒ የሞሲሳ ለምጠሉ ሰው ደግሞ መጥፎ ትንቢት የምናገሩ አሉ የሮ ጅባኒሞ ራጂን በርባጭም ንረደበት እግዚላ እግዚአብሔር ምን አደረጋል ገርዋ ቀይስት ማልጎዳ ሟርተኞችን አሳብራለሁ አለ ወረጥ ባርቶታን ይማራቻ አጀ ሟርተኞችን የሚያሳብል ለካ እግዚአብሔር ነው ወረጥ ባርቶ ከመራችን ነው ዳዋ ቀየው ያሰተኞች ምልክት ከንተ ማረግ እግዚአብሔር ነው ወረም ማለት ወረሰው ድስክ ከወይን ባምን ከንጎዳ ቀየው ጥበበኞቹንም ወራ ውበቶት ወደ ኋላ ይመለሳሉ ይላል ገረዱ ባቲን እንደብሳይ እኛ በጥበብ ደናል ኑኒ ወንና አም ደምነራ የኛን ጥበብ የኛን ዕውቀት ማንም ሊደርስ አይችልም ኦ ጉማ ከኛ እኛም ትይገው እንደንደው እንደፈለገው እናደርጋለን አቋ በርባነኒ ጎና ዓለም የኛን ጥበብ ሊደርስ አይችልም ብሎ የሚመኩትን ደሞ ቢይለፋራ ኦ ጉማ ከኛ ብረገው እንደንደው ጀቹራን በዛ ደሞ ተመክቶ ብዙ ነገር የሚያበላሹትን ደሞ እግዚአብሔር ምን ያደርጋል ካናን ኦፍ ጀቹራን ዋንባ ይወርበልልስል መዋቀ ይማልጎዳ ነው ወደ ኋላ ይመልሳቸዋል አለ ከረዱ ባታ እንደብሳ ሳንጀል ወደ ኋላ የሚመልስ እግዚአብሔር ነው ለካ ከረዱ ባት ከእንደብሳ ዳን ዋቀየው በጣም ይገርም ነው ባየነ ማለት አንድ ዩኒቨርሲቲ ተምሮ ፒኤችዲ ያገኘ ሰው ፕሮፌሰር ያገኘ ሰው ወደ ኋላ ወደ አንደኛ ሲመለስ ምንድነው የምታያቸው ነምኒ ተቆ ዩኒቨርሲቲ ትባረተ ፒኤችዲ ሳውጀተ ገረዱባት የሞን ዴቡ ማርስን ተፈቀ ማርስን ተርገመ እንደዚህም እግዚአብሔር በጥበብ ረና ለምሉትን አክስማሲ ሞና ሞኒ ኦጉማ ዴብነ ረዮጀራን ካለም በልጠናል የለባጫለራ የኛን ጥበብ ሰው እንኳን ባነመት በመቶ አመት እንኳን ላይረዳን ይችላል ብሎ የሚያስቡትን ኦጉማ ከኛ ወጋቶ ኮዩኒቲቲ ባራ ወጋ ኢባፍሌ ብረጋው እንደንደኝ ወረጀራን ያደን እግዚአብሔር አለነ ጥበብ ኦጉማ ዋቀይ ቡከቲንታይ እግዚአብሔር ምን አድርጓል አለ ዋቀይ ማሊን ጎራጀራን ጥበባቸውን ወደ ኋላ ይመልሳሉ አለ በየኩም ሰይሳኒን ዱበት ደብሰል እነሱ ከአንድ መቶ አመት በፊት ከመቶ አመት በላይ እንበልጣለን ብሎ ያሰቡትን ወጋቶ ወጋ እበት ኮረ ከንጫሉ ንንጫለ ገረኒ ሰሳይ ሞኝ ያደርጋቸዋል እግዚአብሔር ጎቦታ ይሳንጓ ዋቀይ በእግዚአብሔር ጥበብ ላይ ያልተመሰረተ የትኛው ማለት ጥበብ ከንቱ ነው ኦኩማ ዋቀዩ ረትካን ንጃረምኔ በየኩም ሲከምልዩ ዋዋይን ባፍኔ የእግዚአብሔር የሌለበት የትኛው ማለት ጥበብ ከንቱ የመጨረሻ ከንቱ ነው ኦኩማ ዋቀዩ ከሰንጅረው ንምሳ ከዋይን ባፍኔ እንዳይመስለን ወገኖቼ ምትፈካት ነው ቦለታኩ የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል ኦኩማ ንጀልቀባ ዋቀዩ ሰዳቹ ላጀረብ ዋቀዩ ከዚህ የወጣ ጥበብ ካና ከሳ ከምባይ ኦባናን መሰረቱ እግዚአብሔርን ባን መፍራት የሆነ ጥበብ ኦጉማን ቡሪሳ ዋቀዮ እንታኒ የመጨረሻ የከንቱ ከንቱ ነው ኢስማጡማ ወዋይን ባምኔ እንደዚህ አይነት ይዘን ከሆነ ከንቱ ነው ሰከሲ ከመነረ ናተ ወይ ከወይን ባምኔ ጥበብ እግዚአብሔርን መፍራት ነው ኦጉማን ዋቀዮን ሰዳቹላ ኢዮብ በመጻፉ ላይ ስናገር እንደዚህ አለ ኢዮብ ለጫፈታ ቁላር ተሮደበት አከስ እግዚአብሔርን መፍራት ጥበብ ነው አለ ዋቀዮን ሰዳቹን ኦጉማ አደረ ካጥያትን መራቅ ማስተዋል ነው አለ ጥቡራ ፈጋቹንስ ኡባና አደረ ከብለ እግዚአብሔር ይሁን ዋቀየ ፍልፍናተው
ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጎፍታ ኡቀታቸውን ሰንፈና አደርጋለሁ አለ በኩም ሰይሳኔቲኒ ደብነኒን ጎዳገደ ምናልባት ኡቀታቸው መጻፍ ብዙ መጻፍ ጽፎ ሊሆን ይችላል ዮከኒ በኩም ሰይሳኔዳ ጻፈተ ሄዱ በረሱታ ብዙ ተደራጅቶ ሊሆን ይችላል ዋምባይ ቀደሱ ደንደው ብዙ ነገር ተከታዮች ሊኖራቸው ይችላል ኦርዶፍቶተ ሄዱ ከባቹ ደንደው በሚሊየን የሚቆጠር ተከታዮች ሊኖራቸው ይችላል ሚሊየርን ካለካዋን ኦርዶፍቶተ ከባቹ ደንደው እግዚአብሔር ግን እንደዚህ አለ ወጋየ ገሩ ከስጨ ኡቀታቸውን ስንፍና አደርጋለሁ አለ ደኩም ሰሳኒ ከወይም ባብኒ ዮኪን ደደደ ቤስ ጎራየ ካንቱ ያደርጋል እግዚአብሔር ካንገቲን ቀምኔን ጎራየ እግዚአብሔር ካንቱ ያለው እኛ ደግሞ ካንቱ እንላለን ወንተ ዋቀዮ ከወይም ባብኒ ጀሬ ንሰከም ማጀን የካንቱ ሁሉ ካንቱ ዋንተ ከቲን ቀምኔ ዋንተ ከቲን ቀምኔ ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጎፍታ በሌላ አንጻር ደግሞ ቢፈብራራ ሁልጊዜ በዚህ ምድር ላይ ሁለት ነገር አለ ይሮንድ ማብየ ለፈቀናል ዋላ መጀር ጽርቅ አለ አመጽ አለ ቃጀል ማንጅራ ጀልነ ንጅራ ኡነት አለ ውሸት አለ ኡጋን ንጅራ ሶብኒ ንጅራ ብርሃን አለ ጨለማ አለ ኢብኒ ንጅራ ዱካኒ ንጅራ እንደዚህ አለ አከስ ጀል የባሪያን ቃል አጸናለሁ አለ ሰገለ ግር ብቻ ቆንኝ ጀበስ ጀል እግዚአብሔር ምን ብሎ ተናገረ? ወቀይ ማልተረደ የባሪያን ቃል አጸናለሁ አለ። ሰገለ ግር ብቻ ቆን እንጀ በሰገ በነቢያት የተናገረውን እግዚአብሔር ያጸናል። ወንተ ራጆታት እንደበተ ወቀይ እንጀ በሰ በራሱ ነቢያት የተናገረውን እግዚአብሔር ያጸናል። ራጆታት እንደበተ ወቀይ እንጀ በሰ ኢየሱስ ሃሌሉያ ክብር ለእግዚአብሔር ይሁን። ወቀየ ፍልፍናተው የመልእክተኞችንም ምክር ፈጽማለሁ አለ። ሰገለ እር እርገመውተ ቆቲስ እንጀ በሰ የማን መልእክተኞች እርገመውተከም የእግዚአብሔር መልእክተኞች እርገምቶታ ዋቀዮ የነሱ ምክር ምን አደርጋለሁ አለ ጎርሳይ ማሊን ጎዳጀለኑ እፈጽማለሁ አለ ኔም ንራዋጣጀ ለካ እግዚአብሔር እዳን ዋቀዮ የባሪያዎቹን ቃል የሚያጸና ስገሌ ገርቦታ ሳቲስ ካን ጀበስ የመልእክተኞችን ምክር የምፈጽም አምላክ ነው ስገሌ እርገምቶታ ሳቲስ ከራወቱ ዋቀዮዳ ከዛ ውጪ የወጣ ጥበብና ዕውቀት ኢሳአለከንተ ኡበናፍ ኡግማን እግዚአብሔር ቃወማል ዋቀዮኒ ሞርማ እንዳይፈጸምም ያደርጋል አከራወነስኒ ቆዳ ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ጎፍታ ኢየሩሳሌምን የሰው መኖሪያ ትሆኛለሽ ኢየሩሳሌም እድጅረኛና ሞታታቲ ይሁዳን ከተሞት ተጣነጻላችሁ ማጋላኒ ይሁዳስ ነይ ጀባት አላውን ደረቁን ፈጻሾችን አደርቃለሁ ይላሉ ጎብ አንገላ ዋንተ ጅራን እንደማን ይንጎስ መጨረሻ ላይ ሲናገር እሱም ኢየሩሳሌም ተታነጻለች ቤተ መቅደስን መሰረታል ብሎ ፈቃደው ሁሉ ፈጽማል ይላሉ ኡማራትስ ኒ ዱበታ ቆና ቆልቆልማስ ኒ ጃራ ኒ ጀበስ ኡማይሴስ ኒ ሚደስ ከእግዚአብሔር መጣ ነው የእግዚአብሔር ፈቃደም ይፈጽም ካንዋቀየ ቡከራ አድርከው ያደዋቀ ይራውጥ መሪም ከእግዚአብሔር መጣ መሪ ነው የእግዚአብሔርን ፍቃድ የምፈጽም ድረቡአ ዮኪገገሳንስ ከዋቀየ ቡከት ይታይ ተከዋቀየ ምርቴስ ፓስተርም ከእግዚአብሔር መጣ ፓስተር ነው የእግዚአብሔርን ፍቃድ የምፈጽም ፓስተር ይሰናተ ዋቀየ ቡከ አከን ፈራ ከዋቀየ ምርቴስ ነብይም የእግዚአብሔርን ፍቃድ የምፈጽመው ራጂኒስ ካን ያደዋቀ ይራውጥ ከእግዚአብሔር ነው ብቻ ነው ያዋቀየ ቡከት ይታይ የትኛው ማለት ምክር ወርስ ከመለ በዚህ ምድር ላይ ለፈከናራት የምጸናው ከንጀባቱ እግዚአብሔር ያለበት ምክር ነው ዋቀዮ ከንጅሩ ወርስ ዋቀዮ ከሰጅሩ የእግዚአብሔር ቃል በመሳሌ ላይ ሲናገር ድብን ዋቀዮ ፈከኛር ተሮደበት በሰው ልብ ብዙ ሐሳብ አለ ይላል ለጴንም አከሰ ያደባ የቱ ጅራይ የእግዚአብሔር ምክር ግን ጸናል ይላል ያዲ ዋቀዮ ገሩኒ ጀባተ የእግዚአብሔር ምክር ይፈጸማል ያዲ ዋቀዮ ጀባተ የሚሆነው የእግዚአብሔር ምክር ነው ካንተው ያደዋ ቀዮት እግዚአብሔር ያለው ነው ካንተው አቆጀለ የእግዚአብሔር ፍቃድ ብቻ ነው የምፈጸመው ያደዋ ቀዮት ዋቱ ራውታ የኛ የሚሆነው የእግዚአብሔር ፍቃድ ብቻ ስፈጸም ነው ካንከኝ ካንተው ያደዋ ቀዮት ራውታ ሜደዋ ራሱ ያባታችን ጸሎት ስንጸል አባከኛ ጀኔ ከረና አባከኛ በሰማላይ በሰማላይ የሆነ ሐሳብ በእኛ ላይ እንዲሆን ነው ያለልከኝ ዋቀረተ አከስመኑ ረተከተው የኛ ፍቃድ ሳይሆን
የብዙዋን ፍቃድ ሳይሆን ሀያማ ነው ባየት እንታይ ያንዱ ያምላክ ፈቃድ ኦ ያደዋ ቀጨ ወቀዩ ተክቻት በህይወት ዘመናችን መፈጸም ያለበት ፈረጅለኛ ከኛራው ተምቆንቆ የእግዚአብሔር ፍቃድና ፍቃድ መሆን አለበት ያደዋ ቀዩ ያደዋ ቀዩ ተውቃባ በሰማ ላይ ያለውን ያባተን ፍቃድ የሚያደርግ እንጂ ያደዋ ቀዩ ሰዋ ቀረከን ጅራቱ ከራውት ማለት ማንም ሰው ወደ እግዚአብሔር መንግስት አይገባም ብሎ ተናግሯል እኛም ተሞት ማዋቀየ ትንጋሉ ጀዴ ኢየሱስ ድፓቴር ጌታ ሆይ የተባለ ጎፍታ ጎፍታ ቀንጀሬ ሁንት ብዙ አመት አመኛለሁ ፈራባየኒ አማኔ እንጅራ ኢየሱስ ሺ አመት የእምነት ታሪክ አለኝ ብሎ ሰዋጋኩ መሰደየተኒዩ ሰና ከሲን ቀባ አመንቲ አካ አባቶቼ እንደዛ ነው ብሎ አቦኒኮ አከረጀቹራን ብዙ ሰዎች የኔ ዘር ማንዘሮች ወንጌል ዋጋ ከፍሏል ብሎ ጎሲ ጎሰ ቆጥ ኡንዲ ወንጌል ትገቲ ባሳኒ ልጀቹራ አሱ ግን ራስ ዛሬ እንገሩ አራ የእግዚአብሔር ፍቃድ ካልፈጸመ ያደዋ ቀዮ የናይራን ካንቱነት ነው ከወይ ባብኔ ስለዚህ የእግዚአብሔር ፍቃድ እንፈጽም ከናፍ ያደዋ ቀዮ ኒራን የኛ መሰረት በፍራ እግዚአብሔር ላይ መሆን ያስፈልጋል ቡሪከኛ ሶዳዋ ቀዮ ተውቃ ፍሬ ከለለው ከጨለማ ስራ ጋር አትተባበሩ ይላል ይሄ ጀካን እንቀምነ ወጂዱ ከናጅ ወሊ ገሊና በማወቅ ሞነ ባለማወቅ ቶቤኑ ቶቤግን በቀኑ ወያ ምን ያደረግን መሰላችሁ ማልኩን ሲፈቀ ፍሬ ከለለው ከጨለማ ስራ ጋር የተባበርን ነው ይሄ ጀካን እንቀምነ ወጂዱ ከና ወጂኖ ሊገላ ከዚህ ሁሉ እንጠበቅ ተነራኒ ኤገን ከዚህ ሁሉ እንጠንቀቅ ተነራኒ ኤገን እግዚአብሔር ረዳን ዋቀየኑ ናግርጋር የመልእክተኞችን ምክር እፈጽማለሁ አለ እርጋ እርግምቶ ተቆጥ ይንራወደ የባራን ምክር አጸናለሁ አለ እርጋ ገርብቸቆጥስ ንንጀበሳ ሰማያትን ለብቻ ይዘረጋ ሳሚከነ ቆባሳ ካንደሬስ ምድርን ለብቻ ያጸና እግዚአብሔር ለፈነ ቆባ ካንጀበስ ያሰተኞችን ምልክት ካንቱ አደርጋለሁ አለ ማለት ወረሰብዱራ ከወይን ባምኒ ሟርተኞችን አሳብዳለሁ አለ ኤባርቶተለኒ መራጨ ጽበባቸው ዳላይ መልሳለሁ አለ ኦኩማሳኒ ቴላተን ደብሰ ወቀታቸውን ከንቱ አደርጋለሁ አለ የኩምሳኒ ሞዋወይ ባብኔ ጎራ የባሪያን ቃል ግን አጸናለሁ አለ ሰገሌ ግርብጨ ቆቲ ግሩ ኒንጂ የመልክተኞችን ፍቅር የመልክተኞችን ምክር እፈጽማለሁ አለ እርገር ገምቶተ ቆቲ ግን ናራወጣይ ተብለ እግዚአብሔር ይሁን ዋቀዮቲ ፍልፍናታ እግዚአብሔር ያለው ይሁን በህይወታችን ወንዲ ዋቀዮ ጀሪሃቶ ጀሬኛ ከኛከ ያምላካችን እግዚአብሔር ስም ብሩክ ይሁን ቃዋ ቀዩ ከኛ ካን ይተፈሚያተው በዚሁ የዛሬን ክፍለ ጊዜ እንጠናቀቃለን ኢሳራ ቀኑ ጉያራ ካን ማረት ንራውን ሰለን እና ቆማለን ካራኔ ነይ ጦሙር የሰማይ ምድር ጌታ አባቶ ይተባረክ አሜን ኮፍታዋ ቃላፋው ፋድ ዱፒ ሰገሌ ካናኑ ጀቤሲ አሜን ኤፒሲ ኤኒ ቃልባርክልን ቀድስልን በጌታ በኢየሱስ ክርስቶስ ስም የባሪያዎችን ቃል አጸናኑ እንዳልክ ለመረጥክ ለጠራ ጌታ እግዚአብሔር ለወደድክ በልጅ በክርስቶስ ኢየሱስ የበኩል የመረጥክ ራስህ ያደረክ በሙሉ በጌታ በኢየሱስ በዚህ በክፉ ዘመን ጌታ እግዚአብሔር አምላኬ ከክፋት ከአመጽ ሁሉ የጠበቅ የራስህን ፈቃድ የፈጸምክ በክርስቶስ ኢየሱስ ወደፊት የምታሻግርብን ዘመን ለሁላችን በጌታ በኢየሱስ ስም ለምርጦች እንድታደርገው ጸልያለሁ አሜን ዱፒን ሰገለንኬ ኩን ኤብፈማፍ ነጋባቴ ካንዴምኩን እርጋ እርገምቶተ ኮቲ ካን ገርብቸ ኮቲ ከራጆታ አኩማን ራወጣ ጀተሰና ካን ዱበተቲ አማናማ አከታቲ ሰገለ ካን አንጀበስተን ዱበተ ጀርታ አከ ሰገለንኩን ጀረቲ ሃየማኬ ከሰጅራቱራን ወርፎ አማን ወርሲ ፈዳማን ወርከን ኬታአን ወሪ የሮንዱ ማካዮገ ቀበተኒ አዴማን ማቃ ኢየሱስን ጀብነኬቲ ሃያናኬቲ አራራኬቲ ጎልገማኒ ከራፉልትዋቲ አተርካምፈታን አሜን ወንት ከነሞን ወንት ሳኒ ሞን ዱምቱ ማካ ኢየሱስ ክርስቶስን አርኩታ አሜን በጌታ በኢየሱስ ምርጦችን የሚቃወመ ጌታ መንፈስ ቅዱስ ወደፊት እንዳይሄድ ወደፊት እንዳይራመዱ ያንተን ሰዎች ያንተን ባሪያዎች ያንተን ማልተኞች የሚቃወሙ መናፍስቶች የኡነት ተቃራኒ ተቃዋሚ በሙሉ በክርስቶስ ኢየሱስ ምራገፍ አሜን በኢየሱስ ስም ይታጠቅ አሜን ክብሪ ይገለጥ አሜን ኃይላት ስልጣናት
ጥልቅ አባላት ምስጥራት የስር ሁሉ ተቃዋሚ የመንግስቲ ተቃራኒ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስልጣን ከንቱ አደርጋቸው። አሜን። ከንቱ አደርጋለሁ ብለህ በቃል ተናግሬያል። አሜን። የውሸተኞቹን ቃል የጥበበኞችም ጌታ እግዚአብሔር ትምክህት በሙሉ በክርስቶስ ኢየሱስም ከንቱ አድርጋቸው። አሜን። ፔካቶ ዳማ ሳዲላ ሃሌሉያ የራቶ ለቪድ ማራታ ጋንዶዲያስ የእውነት መንፈስ ወደ እውነት ሁሉ ይመራቸዋል ተብሎ እየተጻፈ ያ እውነት መንፈስ በዚህ ዘመን ሚርካቱ ዳላቪዳ የራዶና ማዲያስ በዚህ በዘመነ ክፉ በጌታ በኢየሱስም ወደፊት የሚያራምድ የእግዚአብሔር መንፈስ በይጥፍ በድርብ ለባሪያዎች ጌታ እግዚአብሔር ለምርጦች በክርስቶስ እንድታበዛ በክርስቶስ ኢየሱስም ጸልያለሁ። አሜን። ወራፍ ለተብረዳን ባፈቴ ወረዱ ጋ ከቲን በውበርባቴ ፈረከነከሳ አርከቀቢ አርከምርጋ ቀቢ ከርፉ ድራቴ ተርካንፋቺ አሜን። ከዩንቄ ያንቄ አለውታ ሁንደረቲ ሐራውታም አሜን። ካናውንድማ ኦልፋት አሜን። አፋበረ የሮቄኝ ፍዳድ አሜን። ኢየሱስ ኢቲን ቃሪ ዘመናችን ተራጋብ አሜን። አሜን። ተባረኩ ወጋስና ያድስ አሜን። የአብርሃም በረከት ኤብ አብርሃም የይስሐቅ በረከት ኤብ ይስሐቅ የያዕቆብ በረከት ኤብ ያዕቆብ የዮሴፍ በረከት ኤብ ዮሴፍ የነቢያት በረከት ኤብ ራጀታ የሐዋርያት በረከት ኤብ እርገሙ የጌታ ኢየሱስ ክርስቶስ በረከት ኤብ ጎፍታ ኪ የመንፈስ ቅዱስ በረከት ኤብ አውራ ቁልቁሎ ከኛና ከመላ ዓለም ቅዱሳን ጋር ይሁን። ኖቲቪ ለፈረከ ጅራታ ቁልቁሎ ተውንዱማ ዶካታው እግዚአብሔር ተጠብቀን ዋቀዩን ፊቱን ወደኛ ይመልስ ዋቀፈለሳግረስ እግዚአብሔር ይራራልን ዋቀዩ ግራኑ ሰላሙን ምስጠን ነጋስኑ አምላካችን እግዚአብሔር ዋቀዩ ኬኛ እንደምባል አሳት ሆኖ ከፊት ለፊታችን ይወጣ አብደ ጠብቆቹን ፉል ድረገኛ በአብ አባት በወልድ መካይል በመንፈስ ቅዱስ ካፍቆል አንድ አምላክ ዋቀተ ከዘላለም እስከ ዘላለም ድረስ ባራ ከትውልድ እስከ ትውልድ ድረስ አልሆታ አንገደልሆታ አሜን አሜን ለሆኖ አሜን አሜን ከጀለሜ እግዚአብሔር በፈቅ ብንኖር ዋቀዩ ጀሬው ጅራነ ሌላ ጊዜ እስከምንገናኝ ድረስ ውያብራን ጎላገሩት የእግዚአብሔር ጸጋ ይብዛላችሁ ይላል አያኑ ዋቀዩ ሲፈባየቱ ጀቻ ሻሎም ብለን እንሰናበታችኋለን ነጋ እስንጀነስን ከከስላ ቤትፋ